የኔ ፍቅር የኔ ውድ ውድድ ማረግሽ ልቤ ላይ የነገሽው አንቺ ብቻ ነሽ ይሄው ደስ ይለኛል ካወኩሽ ጀምሬ ስላንቺ ማሰብ ሆኗል የቀን የሌት ስራዬ ይላል ታዋቂው ዘማሪ አዲስ ባወጣው አለማዊ ዘፈኑ የዘፈኑ ጉዳ ሰኝቷል ዘማሪ ሳሙኤል አበበ እወድሻለሁ የተሰኘ አለማዊ የፍቅር ዘፈኑን እንሆኝ ብሏል ዘፈኑ ትላንት ተለቋል በማህበራዊ ሚዲያም መነጋገሪያ ሆኗል ሆፕ ኢንተርቴንመንት ላይ የተጫነው ይህ ዘፈን እስካሁን ድረስ ከ30 ሺህ በላይ ሰዎች ተመልክተውታል በርካቶች አስተያየት እየሰጡት ነው ሙዚቃና ሃይማኖት አሁንም ያወዛገቡ ነው እስኪ እናንተ ምን ትላላችሁ ይህ የዘፈንና ሃይማኖት ውዝግብ ጭቅጭቅ ብዙ የቆየ ቢሆንም አሁንም ሳይፈታል ልክ ነው ትላላችሁ ወይንስ አይደለም ተሳስቷል የናንተ አስተያየት ምንድነው እንጠብቃለን እኛ ግን ስለ ዘማሪው አሁን ደግሞ በዘፈኑ ስለ ተከሰተው ሰው መረጃውን ይዘንላችሁ መተናል ይሄው ተከታተሉን በመንፈሳዊ ዘማሪነቱ የሚታወቀው ዘማሪ ሳሙኤል አበበ ከዚህ በፊት በሰጠው ቃለ ምልልስ ላይ መስፈን መፈለጌ ዘፋኝ ያስብለኝም ባልዘፍንም እንኳን ብዙ የመዘመር ፍላጎት የለኝም ብሎ ነበር ትላንት የለቀቀው እወድሻለሁ የተሰኘ ዘፈኑ ግጥሙን ዜማውንም ጭምር የሰራው ከዚህ በፊት መዝፈን አልፈልግም ሲል የነበረው ራሱ ሳሙኤል አበበ የተባለው የቀድሞ ዘማሪ የትላንትናው ዘፋኝ ነው በዘፈኑ ውስጥ የተለያዩ ሐሳቦች የተነሱበት ስንኞች ተከታተዋል ፍቅር ጠንካራ ነው ይሆናል ለጠበቃ ካንቺ ጋር ልኖር ወስኛለሁ በቃ ይላል የኔ ፍቅር የኔ ውድ ውድድ ማረግሽ ልቤ ላይ የነገሽው አንቺ ብቻ ነሽ ይሄው ደስ ይለኛል ካወኩሽ ጀምሬ ስላንቺ ማሰብ ሆኗል የቀን የሌት ስራዬ እያለ ያወዳድሳታል ቀጥሎም ስንተዋወቅ በጓደኛሽ በኩል ባጋጣሚ ቀን ድንገት በሚመስል ወደድኩሽ በጣም ያንቺ አረክሽው ቀልቤን ይሃል በቃብሎሽ ወሰድሽው ልቤን እያለ ያሞግሳታል ዘማሪው ሙዚቀኛው ሳሙኤል አበበ ከእንግዲህ ወዲህ ነሽና የኔ ዓለም እስካለም በፍቅር የሚለየን የለም የኔ ማር ወድሻለሁ ከልብ ያፈቅርሻለሁ አለጣሽ ከጎኔ ይቆይልሽ ኑሪልኝ ለኔ ሲልም በአለማዊ ዘፈኑ ናይቷል ዘማሪ ሳሙኤል አበበ አስተያየት ሰጪዎችን ለሁለት ከፍሏል ትላንት የወጣው ዘፈኑ አምላክ በድሎኝ አንቺኑ ስጦታ አየውት ልቤን በፍቅርሽ ሲረታ የብቸኝነት ጊዜው ሐለፈ ህይወቴን መተሽ አረግሽው ደስተኛ ሲልም ያንጎራጉራል ከንግዲ ወዲያ ነሽና የኔ ዓለም እስካሁን በፍቅር የሚለየን የለም ሲልም ስሜቱን ገልጿል በርካቶች ወደ መንፈሳዊ ህይወቱ እንዲመለስ እየተማጸኑት ነው በምን በኩል ካላችሁ በኮሜንት ዘማሪ ሳሙኤል አበበ ግን ከዚህ በፊት በሰጠው ቃለ ምልልስ መስፈን መፈለጌ ዘፋኝ ያስብለኝም ባልዘፍን እንኳን ብዙ የመዘመር ፍላጎት የለኝም ብሎ ነበር እንዳለውም ትላንት የለቀቀው እወድሻለሁ የተሰኘው ዘፈኑ የግጥምና ዜማው ስራውም ጭምር አነጋጋሪ ሆኗል ዘማሪው የሙጥኝ ላለው የመንግስት ሚስጥር ይገርማልና ጨምሮ ሌሎች በርካታ የፕሮቴስታንት መዝሙሮችን ለአድማጮቹ እንሆ ብሎ ነበር ቀደም ሲል በሚያዝያ ወር ለወንድሙ ዘማሪ ሳሙኤል አበበና ለቤተሰቡ ጥቅም ላይ እንዲውል የጎፈንድሚ አካውንት ተከፍቶ ነበር በማን በኩል ካላችሁ በዘማሪ አገኘው ይደግ በኩል በዘማሪ ሳሙኤል ተስፋ ሚካኤልና በፓስተር ጌትነት ተፈሪ አስተባባሪነት በጎፈንድሚውም ደግሞ 145908 ብር ወይንም 27002 የአሜሪካን ዶላር ተሰብስቦ ነበር። ይህ የጎፈንድሚ ስብስብ ለሚስቱና ለልጁ ለርሱም ጭምር እኩል ቦታ እንዲከፋፈል ተደረገ። ለትላንትናው ዘማሪ ለቀድሞ ዘማሪ ለአሁኑ ዘፋኝ ለሳሙኤል
38636 ብር በአካውንቱ ገቢ ተደረገበት ለእጁ ደግሞ 10000 ብር ተሰጠው በአጠቃላይ ቀሪው 97272 ብር ለባለቤቱ ተሰጥቶ ነበር ይሄንን ያደርኩት ቤተሰቡን ለማገዝ እሱንም ለማክበር ከችግር እንዲወጣ ለማገዝ ነበር ዘማሪው ግን ይሄንን አልፈለገም ወደ ዘፋኝነት መጥቷል ለምን ይሄንን አደረገ ብሎ የጠየቀውም የለም እሱም ያማከረው የሃይማኖት አባት ወይንም ዘማሪ አልነበረም ቀጥ ብሎ ወደ ስቱዲዮ አመራ ተቀረጸ ትላንትና ይሄ ዘፈኑ ለህዝብ ይፋ ሆነ አነጋጋሪነቱም ቀጠለ ብዙዎች በዚህ ዘፈን ዙሪያ አስተያየት እየሰጡ ነው ከድጡ ወደ ማጡ የሚሉ ብዙዎችም አሉ ሂሩት በቀለ ዘፈንን ትታ ወደ መዝሙሩ ዓለም ስትመለስ ይሄ ከንቱ ደግሞ ዓለም ጠራቸው ወደ ዓለም ጭቃ ተመለሰ ብለው የሚዘባበቱበት በስተዋል በኢትዮጵያ የሙዚቃ ታሪክ ውስጥ ስማቸው ገኖ የኋላ ኋላ ደግሞ ወደ ዘማሪነት የመጡ በርካቶች ናቸው ሂሩት በቀለ በቀዳሚነት ተጠቀሳለች አብተው ከበደም ሌላው የኦሮሚኛ ድምጻዊ የነበረ በመዝሙሩ ህይወት የምናቀው ነው ብዙዎችን ቀልብ የሚገዛው ሙሉ ቀን መለሰ ደግሞ ዘፈንን እርግፍ አድርጎ ሲተው ወደ መዝሙር ስራ ነበር የተመለሰው አሁን ግን የተለየ ነገር እየመጣ ነው ከዓለማዊው ወደ መንፈሳዊው የሚሻገሩ ሳይሆን ከመንፈሳዊው ወደ ዓለም የሚመለሱ ሰዎች ተበራክተዋል ከቅርብ ጊዜ ወዲህ እንኳን ታዋቂዋ ድምጻዊት ሄለን በርሄ ሙዚቃ በቃኝ አልዘፍንም እናቴ በመተችበት ጊዜ የጥሞና ጊዜ አግኝቻለሁ ተረጋግቼ አምላኬን ማመስገን እፈልጋለሁ ባለች በወራት ጊዜ ውስጥ ወደ ዓለማዊ ዘፈን መመለሷን እናስታውሳለን በዛው የቀኑ በዛው የጸኑ ግን እንዳሉ ልብ ለነል ይገባል ስማቸውን ንጥቀስ አቦነሽ አድነው መጥቀስ እንችላለን የዘፈኑን ዓለም ተወት ካደረገች ዘመናት ተቆጥረዋል እሷ ብቻ አይደለችም በመዝሙር ህይወት ውስጥ ያለችው ሌላ ድምጻዊትም አለች ብዙዎች በትዝታ ዘፈኖቿ ያቋታል የሚያስጨፍሩ ዘፈኖችንም አላጣችም በዛው ርቀ አስፋው ያንን ሁሉ ዓለምና ዝና እርግፍ አድርጋ ተታ አሁን የኦርቶዶክስ ሃይማኖት መዝሙሮችን በመዘመር ተታወቃለች ወደ ፕሮቴስታንቱ ዓለም ስናቀናም ዘፋኝ የነበረው ጥበቡ ወርቅዬ ድንቅ ዘማሪነቱን እያስመሰከረ ይገኛል በሙስሊሞች ወይንም በእስልምና ሃይማኖት ተከታዮች ይሄ ነገር ሲተገበር እናስተውላለን መሐመድ አወል ድንቅ የሆኑ የወሎ ዘፈኖችን ሲያስኮመኩመን ነበር ከበቅርብ ጊዜ ህይወቱ ያለፈው ይሄ ድምጻዊ በእድሜው ማምሻ ላይ የተለያዩ መንዙማዎችንና ነሺዳዎችን በማቅረብ ወደ አምላኩ ወደ ፈጣሪው ተሰብስቧል የትላንትናው ዘማሪ ትላንትና ምሽት ደግሞ ዘፈን ያወጣው የቀድሞ ዘማሪ ሳሙኤል አበበ ግን ከድጡ ወደ ማጡ በሚያስበል ደረጃ ዘፈን አውጥቷል እናንተም ትላላችሁ እኛ በቃን